የኢትዮጵያ ኤሌክትሪክ ኃይል ንብረት የሆኑ የምሰሶ ብረቶችንና ብሎኖችን የሰረቀ ግለሰብ በፖሊስ እጅ ከፍንጅ ተያዘ ሳጅን ፈለጉ ሻሻግሬ ዝርዝራላት ተጠርጣሪው ድርጊቱን የፈጸመው በይካ ክፍለ ከተማ ወረዳ 11 አካባቢ ነው የኢትዮጵያ ኤሌክትሪክ ኃይል አገልግሎት ንብረት የሆነውን ኃይል ተሸካሚ ብረቶችንና ብሎኖችን በመፍታት ይዞ ሊሰወር የሞከረው ተጠርጣሪ በፖሊስ እጅ ከፈንጅ ልያዝ መቻሉን የኤካ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ የሆኑት ረዳት ኢንስፔክተር ብዙ ሙሉ ተናግረዋል ፖሊስ አባል ወደ ስራ ለመግባት እየመጣ እየነበረበት ሰአት ላይ የተለያዩ ንብረቶችን ተሸክሞ የሚሄድ ተጠርጣሪ ያየና ካለው ወቅታዊ ሁኔታ አንጻር በመጠራጠር ተጠርጣሪውን አስቁሞ በሚፈትሽበት ሰአት ላይ የተለያዩ መሰረተ ልማት አገልግሎት የሚሆሉ የተለያዩ ብረቶችን ጋልባና ይዝዴታውር ብረት ይባላል ብዛቱ 16 የሆነ እንዲሁም ደግሞ ፕሌት የተባለ ብረት አለ ብዛቱም እንዲሁም ስድስት እንዲሁም ደግሞ ብሎን ከነ ወሸሩ ደግሞ የተያዛለ ሱም 23 ነው አጠቃላይ የመጣልን ግምታቸው ተሰጥቶ 98849 ብር ከ75 ሳንቲ የሚሆን ንብረት ነው በሌሊቱ ክፍለ ጊዜ ከሌሊቱ 5 ሰዓት ከ30 ላይ ፈቶ ለግል ጥቅሙ ለመዋል ተሸክሞ እየሄደ እንደነበረ ነው የገለጸለት ከዛም በኋላ ያው አያይዞ ተጠርጣሪውን እነ አያይዞ ወደ ኮተቤ ፖሊስ ጣቢያ ይዞ መጣ ያው መጣራት ያለበት ወደኛ ስለሆነ መሰረተ ማስርቆት ስለሆነ ወደኛ ተይዞ መጥቷል መርመራውን በዚህ ሁኔታ ላይ እያጠራ እንገኛለን መሰረተ ልማቶች የጋራ የህዝብ መገልገያ ንብረቶች በመሆናቸው በዚህ መልኩ የሚፈጸሙ ወንጀሎችን ለመከላከል ሁሉም የህብረተሰብ ክፍል ሀላፊነቱን ሊወጣ ይገባል ሲሉ ረዳት ኢንስፔክተር አሳ አሳስበዋል ሁሉም ንብረቶች አሁን እዚ ጋር የተያዙት ንብረቶች ከሀገር ውስጥ ላይ የሚመረቱ አይደሉም በዶላር ከውጭ ነው የሚመጡት ይህ ማለት ደግሞ ምንድነው የሀገር ሀብት ነው ሀብትን ደግሞ በጋራ ሁላችንም ተባብረ እንደዚህ አይነት ነገሮችን ልናወግዝ ይገባል ማንኛውም ማህበረሰብ እንደዚ አይነት ነገሮችን ሲያይ ከተጠራጠረም ለሚመለከተው አካል ሊያሳውቅ ይገባል እንዲሁም የሚጠራጠረው ከሆነ ለፖሊስን ቀጥታ ከነ ይዞ ሊያስረክብ ይገባል እንደዚ አይነት ወንጀሎችን በጋራ ልንከላከል ይገባል ምክንያቱም የሁላችንም የሀገር ሀብት እስከሆነ ድረስ ማለት ነው